ተወልጄ ያደግኩት አዲስ አበባ አይደል? እንደ አብዛኛው አዲስ አበቤ እግሬ እንጂ ህልሜ አልታሰርም። ምናቤ ነፃ ተጓዥ ነው። በራሪ ህልም አለኝ። በመንፈስ ስንከንፍ የክልል ቀርቶ የአገር ድንበር አያናቅፈኝም። ወገንተኝነት አይዘኝም፣ ብሔርተኝነት አይገድበኝም። የፍቅር እጄ በየአቅጣጫው እንደ ጨረር ይበተናል። ያገኘሁት ወገኔ ነው። እኛ ለማለት ቦታና ጊዜ አይገስጸኝ። እኔ አዲስ አበባው ለማቅረብ ስል የማርቀው የለኝም። ምን ላድርግ? የተወለድኩት ከአንድ እናትና አባት ይሁን እንጂ ያደግኩት በብዙዎች ነው። ወላጅ እናት ለንዴቷ ስትጨክን የምትመክር ሌላ እናት ከጎረቤት አለች። ያቺ የጉርብትና እናት ከትግራይ፣ ከኦሮሚያ፣ ከአማራ፣ ከሐረሪ መሆኗ ልብ አይባልም። ወላጅ እናት በእልህ የነፈገችው ይህን ከጉርብትና እናት ይገኛል። ማን መርጦ ይወለዳል? እንዲያ ነው። አባት ሲያምር ጸባዩ ሲገር የሚመክር ሌላ የጉርብትና አባት ይነሳል። እኔን ግደል ብሎ በጉርብትና ልጅ ገመድ ይገባል። ልጅ ከወላጅ የሚፈራውን የተጎራባች አባትን ይጠይቃል። እስክርብቶ ገንፍሎብኝ አባዬ ከሰማ ይገለኛል ይላል። እንዲህ ነው ያደግኩት። ተጎራባች አባት ከየት? ከስዳማ፣ ከኩናማ፣ ከድሬ፣ ከቡሬ፣ ከኤርትራ፣ ከጎርጎራ፣ ከጎንደር፣ ከሐረር ምን ለውጥ ሊፈጠር? እኔ አዲስ አበባው ያደግኩት በደቦ ነው። የሴቶች ቀሚስ ተጋርዶ ከአንዱ ቤት ወደ ሌላ ቤት የተመላለሰው እንጀራ ሕያው መረብ ሰርቶ ሕይወትን ለዝንታለሙ አጥምዶታል። የበላሁት የብዙ ብሔሮችን ወዝ ነው። ከተማዬ እንጂ ሕይወቴ በሚለያይ ተራራ አልተከበበችም። ከተማዬ እንጂ ኑሮዬ ደረቅ ደሴት አይደለችም። 1 ኪሎ በርበሬ በቅመሱ ስንት ደጃፍ ታንኳኳለች። ሽሮዋስ ለስንት ጎጆ ትሞሸራለች። የትብተ አንድ ጉድጓድ አጥቷል፣ በየቦታው ተዘርቷል። ኢትዮጵያዊ ባለበት ሁሉ እዚያ የትብተ የተቀበረበት ይሆናል። ወገንተኝነት ተቀይጧል። አንዱን ጥሎ ሌላውን አንጠልጥሎ መሆን አይሆንልኝም። የአባት ትውልድ አገር፣ የእናት ትውልድ አገር በተጎራባች ወላጆች ሲሳከር ምን ይፈጠር? ራስን ልፈትሽ፣ ልበን ልበርብር። ኡፍ መሰልቸት ሳይሆን ህመም አለበት። የአዲስ አበባ ድንበር ላይን እንጂ ለምናብ ተራራ የለውም። በሁሉም አቅጣጫ እንዲያ ወዲያ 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 ወገን ዘመድ ስጋ አለ። እትብተ የተቀበረው የተወለድኩበት ቤት ጓሮ አይደለም። ሁሉም ቦታ ተሰራጭተዋል። በአስተዳደጌ ውስጥ የሁሉም እጅ እላፊ አለብኝ። በማጉረስም በመቆንጠጥም ትግራይ ብቻ፣ አማራ ብቻ፣ ኦሮሞ ብቻ፣ ጉራጌ ብቻ፣ ሐረሪ ብቻ፣ ጋምቤላ ብቻ፣ ቤንሻንጉል ብቻ፣ አፋር ብቻ፣ ሶማሌ ብቻ፣ ወላይታ ብቻ፣ ሲዳማ ብቻ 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 መሆን ለኔ የተሰጠ አይደለም። ትግራይነትን ብቻ፣ አማራነትን ብቻ፣ ኦሮሞነትን ብቻ፣ አፋርነትን፣ ወላይታነትን ብቻ በሚያስቡ መገዛት ለኔ ማነስ ነው። ማነስ ብቻ ሳይሆን ውርደት ነው። እንዴት ሁሉን ጥቂት ይበልጠዋል? እንዴት ባህርን ወንዝ ይውጠዋል? በቀዬ ውስጥ አገር እንዴት ያድራል?
ብዙ በጥቂት ይታሰራል። መለያየት ሞት ነው። አለማየሁ ገላጋይ። ጤና ይስጥልኝ።